የሰው ልጅ ለአካል ጉዳት ለልፈት ህይወትና ንብረትን ለውድመት የሚዳርገው የመንገድ ላይ ትራፊክ አደጋን ለመከላከል አንዱ አማራጭ መፍትሄ ለመንገድ ተጠቃሚዎች ስለ አደጋው ትምህርት መስጠት እንደሆነ እርግጥ ነው። ግንዛቤ ማስጨበጥ ተግባራትም በየጊዜው ተካሂደዋል፣ እየተካሄዱም ይገኛሉ። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰነበታችሁ? ከላይ ስለ ትራፊክ አደጋ ግንዛቤ ማስጨበጥ ተግባር የገለጽነው በዛሬው ጥንክራችን ለትምህርት ጥራት እንሩጥ በሚል መሪ ቃል በአዲስ አበባ ትምህርት ቢሮና በአትሌት መልካሙ ተገኘ በተዘጋጀ ጎዳና ሩጫ ላይ ተገኝተን ከትራፊክ ደህንነት ጋር ተያያዥነት ያላቸውን ጉዳዮች ላይ በማተኮር ያዘጋጀነውን መሰናዶ ወደ እናንተ ማድረስን ወደድን። እስከ ፕሮግራማችን ፍጻሜ አብሮነታችሁ አይለየን። ውድ ተመልካቾቻችን ከላይ እንደገለጽነው ለትምህርት ጥራት እንሩጥ በሚል መሪ ቃል የተዘጋጀው የተማሪዎች የአምስት ኪሎ ሜትር ሩጫ መነሻና መድረሻውን የካ ክፍለ ከተማ ዲያስፖራ አደባባይ አድርጎ ግንቦት 12 ቀን 2010 ዓ.ም በተካሄደ ውድድር ላይ የክብር እንግዶች፣ የአካል ጉዳተኞች፣ ከአስሩ ክፍለ ከተማ የግልና የመንግስት ትምህርት ቤቶች የተውጣጡ ተማሪዎችን ያሳተፈ ነበር። የውድድሩ ተባባሪ አዘጋጅ የሆነውን አትሌት መልካሙ ተገኘን ይህን ውድድር ለማዘጋጀት ምን እንዳነሳሳው ጠይቀን የሚከተለውን ምላሽ ሰጥቶናል። መነሻ የሆነ ምንድን ነው? ያው ከፖሊስ ፕሮግራም ብዙ እከታተላለሁ እና ብዙ ጊዜ አደጋዎች፣ የሰው እግር እጅ ተቆርጦ የሰው ሲጠፋ ብዙ ጊዜ እከታተላለሁ ስለ ትራፊክ አደጋ። እኔም ራሴ አሽከርካሪ ነኝ እና ብዙ ጊዜ ለምንድን ነው ለህብረተሰቡ ወይም ደግሞ ለተማሪ ለወላጆች ለምንድን ነው ግንዛቤ የማንሰጠው? ይህን መድረክ ለምን አንከፍትም? በሚል በራሴ ተነሳሽነት ከአዲስ አበባ ትምህርት ቢሮ ጋር እንዲሁም ደግሞ ከፌድሪ ትምህርት ሚኒስቴር ከፌድሪ ወጣቶችና ስፖርት ቢሮ ፍቃድ በመውሰድ ይህን ውድድር ከአዲስ አበባ ትምህርት ቢሮ ጋር በጋራ እንድናዘጋጅ ፍቃድ ጠየኳቸው። እነሱም ፍቃደኛ ሆኑ። ያው እንግዲህ ዘንድሮ ለሶስተኛ ጊዜ ነው የምናዘጋጀው። ይሄ ሩጫ ደግሞ ቀጣይነት በተማሪዎች ላይ ትልቅ ቦታ ደርሶ እንዲሁም ደግሞ ተማሪዎች ከአንደኛ እስከ ስድስተኛ የሚወጡ ተማሪዎች በዚህ ውድድር ላይ ሽልማት እናደርጋለን፣ የበጎ ስራዎችን እንሰራበታለን። በሩጫ ውድድሩ መክፈቻ ስነ ስርዓት ላይ በህፃናት አማካኝነት በምልክት ቋንቋ የታገዘ በትራፊክ አደጋ ዙሪያ ግንዛቤ የሚያስጨብጥ ዝማሬ እንዲሁም በተማሪ ሙሉ ወርቅ ገብሬ የተዘጋጀ ግጥም ቀርቧል። ስቦ ሲኖር በሰላም መፍተን ችሎታ አይደል ይኑርህ እርጋታ መድረስ ትችላለህ ካሰብክበት ቦታ በኋላ መጸጸት ምን ይፈይድና ከአሁኑ ተጠንቀ ህይወት ሳትሆን መና በተለይ እግረኛ በአሁኑ ጊዜ ነቃ ብለ ተጓዝ ይቅር ድንዛዜ ግራ ቀኝ ጠብቀ ተጓዝ በመንገድ ማለፊያ ቢያሳጣም የጎዳና ንግድ ሁሉ ሰው ይቀራ ባሰፋ ስምህ እንዳይጠራ ባሰፋ መዝገቡ ስለዚህ ወገኔ ባክ ሰልጥን ለማይጠቅምህ ነገር አትሁን ሰይጣን ያንተ መኖር ለእኔ የኔ መኖር ለአንተ መሆኑን ወቀው አስብ ጊዜ ሰተ ማየት አልፈልግም ከአሁን በኋላ እንኳን ህይወት ማታት አንዲት አካል ጎድላ መቼም እንዳታይ የልጅሽ ደም ፈሶ በሰላም ያግባልሽ ካሰበበት ደርሶ መቼም ያ መኪና ለሰርግ ነው እንጂ አያምርም ለለቅሶ። የሩጫ ውድድሩ ዓላማና በዕለቱ የተከናወኑ ተግባራትን በተመለከተ አትሌት መልካሙ ተገኘ ይህን ብሎን ነበር። ይህን ሩጫ ያው ዘንድሮ ለሶስተኛ ጊዜ ነው የምናደርገው። ወጣቶች አገር ተረካቢው ነው። ነገ ኢትዮጵያን የሚረከቡ እነኚህ ተማሪዎች ናቸው። እነሱ ደግሞ ለሀገራቸው ጠንካራ ተማሪና ጠንካራ ዜጋ ሆነው በትምህርት ላይ አተኩረው ከተለያዩ ሱሶች፣ ከተለያዩ አልባሌ ቦታዎች እንዳይውሉ በትምህርት ጥራት ላይ እንዲሁም በኩረጃ ላይ በትራፊክ አደጋ ላይ መንገድ ሲሻገሩ አሰውረው እንዲሻገሩ የትራፊክ አደጋ ምን ያህል ከባድ እንደሆነ በሰው ሕይወት ላይ ምን ያህል ከባድ ተጽዕኖ እያደረሰ እንደሆነ እሱን ለማስመዝገብ በዚህ ሩጫ ላይ ደግሞ አካል ጉዳተኞችን ያካተተ ሩጫ ነው። በዚህ ሩጫ ላይ የበጎ አድራጎት ስራዎች እንሰራለን እና ትልቅ ሚና አለው ብለን ነው የምናስበው። ይህ ሩጫ እንግዲህ በዚህ ሩጫ ላይ ከስድስት ሺህ በላይ ተሳታፊዎች ነው የተሳተፉት። ከሁሉም ከአስሩም ክፍለ ከተሞች ነው ተወጣጥረው የመጡት እነኚህ ተማሪዎች። በየአመቱ እንዲያውም ይህ ውድድር እንደ ታላቁ ሩጫ ቋሚ ሆኖ የተማሪዎች በዓል በየአመቱ የሚናፍቁት በየአመቱ ጤንነታቸውን እንዲጠብቁ ተተችም የሚገኘው
ከትምርት ቤት ነው ሁላችንም የተገኘነው ከትምርት ቤት ስለሆነ የሩጫ ዘርፈ ብዙ ጥሩ ጠቀሜታዎች ስላሉት በዚህ ሩጫ ላይ እንግዲህ ወርልድ ቪዥን ይሄን ሩጫ ስፖንሰር በመሆን ቲሸርት በማሳተም የተለያዩ መልክቶችን አብሮ በጋራ እየሰራ ያለ ድርጅት ነው። በዚህ ሩጫ ውድድር መራ ግብር ላይ በመንገድ ላይ ትራፊክ አደጋ ምክንያት ለአካል ጉዳት የተዳረጉ ግለሰቦች ድጋፍ ተደርጎላቸዋል። በእኛ የደረሰው በሌሎች እንዳይደርስ ጥንቃቄ መደረግ አለበት ያሉት አቶ አዝመራ ዓለም ነው መንገድ ዳር የዘውትር ልብስ መስፋት ተግባራቸውን በሚያከናውኑበት ወቅት በተቃራኒ መንገድ በመጣ ተሽከርካሪ የትራፊክ አደጋ እንደደረሰባቸውና አሁን ያሉበትን ሁኔታ እንዲህ ሲሉ ገልጸዋል። አዎ እኔ ያው ሰፈር ገብቶ ነው ጨርቅ ከመሳፋበት ቤት ለምቦሳ የሚባል ላምበረት ሀሶ ሆቴል ያው ተጋብዞ ሲወጣ ወደታች ወደ ሰፈር ጠግዤ ነበር መሳፋው እስከነ ስንጀሬ ያው ሰባብሮ ጣለኝ ነ ደቀቅኩ። አዎ እየሰፋው እያለ ስለዚህ እኔ ያው እስከ ሁለት ቀን ራሴን አላቅም ነበር ስቼ ነበር። ከሁለት ቀን በኋላ ወደ ሐኪም ቤት ወደ ዳግማዊ ምኒልክ ሐኪም ቤት መግባቴ ያው አወቅኩት። ከዛ በኋላ በጊዜው ላይ ያው በጀሶ አንዱ ግሬን ታሰረ አንዱ በጣም ስብርብርና ያለ አንዱም ተሰብሮም ስጋው ነው የተወጨቀ የቀኝ ግሬ ሹፌሩ ለወዲያው ያው የጨርቅ ደንበኛዬም ነው አብረን አካባቢ ላይ ነበርነ በቂ መድኃኒት የኔን ግዛ ስባል አጋጣሚ ገዛለሁ አለና የሆነ የእርሳስ አይነት ከኒን የብርድ ከኒን አይነቷን ገዛልኝ። በዚያ ኢንፌክሽን ፈጠረብኝ አሳክመኝ ብለው እምቢ አለ። አሁን ወደ ንሳ አባቴ ቤተክርስቲያን ሄደው ለመኑልኝ ወደ ግላችን ቤት ሄድኩ። ቀኝ እግሬ አውጦ ነበር ኢንፌክሽን ፈጥሯል እንደገና ተሰፋ ሁለተኛውን ያኛው በሰበሰ ደምና መግል ያዘ። ልክ መርፌ የታከምኩለት ለሊቱን ደምና መግል ለሰባት ቀን ሌትና ቀን ፈሰሰ። ከዛ ያው በቤተክርስቲያን ላይ እየለመኑ አሁንም እስከ መጨረሻው ደምና መግሉ እየፈሰሰ ቀኝ እግሬም በወራጣቴ ይፈሳል ሰባራው እንዳለ ሆኖ ይቀጨቅጨኛል። በዛ ያው አሳከሙኝ። አሁንም እነሱ እስከ መጨረሻው ምንም ሊረዱኝ አልቻሉም። ይኸው በዘመድ እርዳታ ነው ያለው ሁለት ልጆች ነው ያለው እኔም በማስታመም እሷም ካሰሯ ተባራ ይኸው ቁጭ ብላ ያው በዘመድ ኃይል ነው ያለሁት። በጣም ነው የተመሳቆልኩት። እኔ ድሮ በጣም እግዚአብሔር ይመስገን እንደውም እናት አባት አሳልፌ ማግዝ ነበርኩ። አሁን ግን የገንዘብ ልጆች ዳቦ አርቦባቸው ራሱ እንዲሁ በክራንች እያስፈራረው ነው። ትልቁ ልጅ ትምህርት ቤት ራሱ ስሰደው የነበር ጥቅምትና ሄዳር ላይ ምንም ማድረግ አልችልም በቃ እንዳት ሞት እንዳልደን እንደዚህ ካልክስ በወገን ላይ ለምንድን ነው እያልኩ እንደገና ካደ በኋላ ልጅ ደግሞ ትምህርት ቤት በዚው እንደሄደስ ጠፍቶ ቢቀርስ እያልኩ ደግሞ የደምን ባያልቅስ ነበር። በጨረሰኝ ምን አለበት ወይ ሀብታም ተረክቦ ወይ ድርጅት ወስዶ ልጆችን ያሳድጋቸው ነበር። ከእንግዲህ በኋላ እኔ ጎዳና ወጥቼ ለምኝ እንዴት ነው ልጆችን ማሳድገው ምለው በጣም አለቅስ ነበር። በቃ የቀን ጨለማ ሆኖብኝ ማለት ነው። ስለዚህ እግዚአብሔር ይመስገን መቼም የአዲስ አበባ ሰው ይኸው እንዲሁ በቃ የሚሰማ ሰው አንዳንድ ቤተር ቤት ይረዳኛል እየመጣ እነሱ ግን ምንም ያገኙት ነገር አንድ ብር ዳቦ ራሱ አልገዛልኝም። ሹሩ በጣም የሚያሳዝነው ነገር ኢንሹራንሱም የደረሰልኝ የለም ምንም ነገር ያገኘሁት የለም መንግስትም አካል ያገኘሁት የለም። እስካሁን ድረስ ይኸው በዚህ ላይ ነው ያለሁት። እንዲሁ ለነፍሴ ያለ አልፎ የሚሄደው እየሰጠኝ ነው ያለው ይችን ሸምታ ብላ ዳቦ ገዛ ይችን አድርግ እያለ በዘመድ አይል ነው ያለው። እንደዚህ ነው የሚያውቁኝ በጨርቅ ደመኝ ድሮ ምሰፋላቸው በእነሱ አይልና በአንዳንድ ዘመዶቼ ነው አሁን እየተረዳው ያለሁት። በወቅቱ ላይማ አሁንማ ክሰሳ ላይ ከሰሱት ቀረበ ያው ተፈረደበት አላሳክም አለ ሸዋቤር ሎቢት ነው ታስሮ ያለው። በትራፊክ አደጋ ምክንያት ከደረሰባቸው አካላዊ ጉዳት በተጨማሪ ልጆችን ማስተማርና የቤት ኪራይ መክፈል ያቃታቸው በመሆኑ የሰዎችን እጅ ማየት የግድ እንደሆነባቸው አቶ አዝመራው ይናገራሉ። በእኔ ጉዳት ያው በጊዜው ለልጆችን ለመራብና በጣም ለመቸገር ደርሰዋል። ያው ከቤትም ኪራይ ደግሞ የምከፍለው አጥቼም እስከ መውጣት ድረስም ተቸግሬያለሁ። ስለዚህ ለልጆች ተረፍ በቃ እንግዲህ ቀንሳይ ካወጣ ተጎትቼ መኪናው ከበላይ ተጎትቶ ነው የወጣው። ያው እንግዲህ ፈጣሪ ድንግል ማርያም በቸርነቷ ደርሳልኝ ሽውጥ አድርጋ አውታኛለች። ስለዚህ እኔ እንግዲህ ከዚህ ካተረፍኩላቸው እግዚአብሔር ይመስገን መቼም ጎዳና ብቻ እስከመውጣ ድረስ አንዳንድ እንደዚህ ቢረዱኝና እስከሚሻለኝ ደህና ሐኪም ቤት እስከምገባ እንጂ እኔ ከዚያ በኋላ ራሴን አሳልፌ ምሰጥ አይደለሁም። ልጆች የማሳደግ ሰውም እንደውም መርዳትም በተተኔ በጉልበቴም በጣም ሙል ሰው ነኝ። ማንም ሰው ሊናገር ይችላል ለንበረት ዘ በጣም ማዝናኝ ግን ያው ለበጎ ነው። እንግዲህ ሌላው በፕሮግራሙ ላይ ድጋፍ ሊደረግላቸው ከተገኙ ሰዎች መካከል ወይዘሮ አማረች አስፋው ልጃቸው የአምስት ዓመት ሕፃን እያለ በደረሰበት የትራፊክ አደጋ ምክንያት መላው ቤተሰባቸው ተጎጂ መሆኑንና አሁን የሚገኝበትን የጤና ሁኔታ ያስረዳሉ። ልጄ የደረሰ ጉዳት የአምስት ዓመት ልጅ እያለ ነው የደረሰበት። ውጪ ላይ ነው ሲጫወት ነው ሰፈር ውስጥ ነው። እኔ አልነበርኩም። የዕለት ጎረሮ ተራራጭ ነኝ ጉሊት ነው የምሰራው።
በሄድኩበት እንደዚህ ልጅሽ እንደዚህ ሆኗል ነይ ተብዬ ነው የተጠራሁት። እና አንድ እግሩ ተቆርጧል፣ በአንዱ ደግሞ ውስጡ ብረት አለ። በጣም ነው የተጎዳብኝ። ይሄ ጉዳት በእኔ ይብቃ ለማለት ነው የመጣሁት። እዛ ነው እና በተቻላችሁ መጠን እንድትረዱኝ። አቅም የለኝም፣ ባለቤቴ ከኔ ጋር የለም፣ ከሱ በታች ሁለት ልጅ ይዣለሁ። ሐኪም ቤት በመሯሯጥ ነው ጊዜ የጨረስኩት። በተቻለ መጠን ሊረዳ ብዬ ነው የመጣው። ገና ነው፣ ገና ሕክምና ላይ ነው። አሁን ብረቱ ሊወጣ ራሱ አልጋ ጠፍቶ ቀጠሮ ተይዞልኝ ነው የመጣሁት። ሰሞኑ ነገ ከነገ ወዳ ልጠራ አላቅም። እንደዛ ነው፣ ገና ነው፣ ሕክምናውም አልጨረሰም። በእነሱ ላይ የደረሰው ችግር በሌሎች ላይ እንዳይደርስ አደጋውን ለመቀነስ የመንገድ ተጠቃሚዎች ሊያደርጉት ስለሚገባው ጥንቃቄ ወይዘሮ አማረችና አቶ አዝመራው ሀሳባቸውን አካፍለውናል። እኔ ይብቃ ነው ምለው ይሄ ነገር። እኔ በተቻለኝ መጠን አሁን እየተጠነቀቁ ነው። ትምህርት ቤትን ስወስዳቸው በሌላ መንገድ ነው ይዤ የምሄደው። ይጠንቀቅ ነው ሰው ምለው። አሽከርካሪ ብትያቸውም አይሰሙም። በእነሱም አስጠንቃቂ እንትን ነው። እዚህ ጋር ስታልፊ እለፊ አይሉሽም እኮ መሀል ይገቡብሻል እንጂ። በተቻለው መጠን ሰው የሚጠንቀቅ አሽከርካሪዎቹም እንዲጠነቀቁ አስተያየት ቢሰጣቸው ደስ ይለኛል። ስለ መንጃ ፍቃድ ማሰጣትም በጣም አሰልጣኝም ቢጠነቀቅ ጥሩ ነው። አንደኛ የመንጃ ፍቃድ ለሌለው ሰው እያሳለፉ ማስገጨት፣ የእሱ ቸለልተኝነት ሆቴሉ በልቶ ጠጥቶ ወደ ሰፈር ነርቶ መመቅጨቱ ራሱ በቀላል መፈረድ የለበትም። በጣም በትልቅ ነገር ነው መፈረድ ያለበት። ካለመስመር እንዴት በመስመር ሲሽብ ወይ ፈጥኖ ሊሆን ይችላል ወይ ሰው ሊገባበት ይችላል። ሰፈር ገብቶ እስከሚቀጭ ድረስ በልቶ ጠጥቶ እንትን ካለ መንዳትም አይችልም። በቃ በዚህ በስካር መንፈስ በተሆነው በጣም የትራፊክ እንትን አደጋ በጣም መከላከል አለባቸው። እያለቀ ያለ ጠጥቶ ሰክሮ ቀን እያሽከረከረ ነው ህዝባችን እያለቀ ያለ እንጂ ሮቦትና በእግዚአብሔር አደጋ ምንም እያለቀ አይደለም ያለው። በትራፊክ አደጋ ነው እያለቀ ያለ፣ በየጊዜው እያለቀ ያለ፣ አካሉን እያጣ ያለ። ስንት ጀግና ቤተሰቡ ማስተዳደር ይችል እያለ አውራ ጎዳና እየወደቀ ስለምን የሚውለው የምታዩት በዚህ አደጋ ነው። በከተማችን አዲስ አበባ በብዛት አደጋ ከሚመዘግብባቸው ስፍራዎች መካከል ትምህርት ቤቶች በዋናነት ተጠቃሽ ናቸው። የተዘጋጀውን የሩጫ ውድድር ደግፈው የተገኙ የትምህርት ማህበረሰብ አካላትም በትራፊክ አደጋ ዙሪያ አነጋግረናቸው ነበር። እኔ አሁን የመጣሁት ልጄ አወልያ ትምህርት ቤት ተማሪ ነች። እሷን ያው ይዤ መጣሁኝ። ያው እንደ ትራፊክ አደጋን ህዝባችን ብዙ ህዝባችን እንደሚቀጥፍ በዜና ማሰራጫም እኔም በአይኔም ብዙ አደጋ ሲደርሱ አያለሁኝ። እና ያው በአቅም ያህል ልጄን ይሄ ስትናገር ምናልባት ልጆችን ግንዛቤ እንዲወስዱ በሚል ቲሸርት ገዛሁላት። ይህም ያው በማየት እንግዲህ ለህዝባችን ብዙ ትምህርት ሰጪ ነው በሚል እኔም ይሄ ድጋፍ ሰጣለሁኝ። እና ይሄ ራሱ ይሄ በማየት ብዙ ግንዛቤ ለህዝቡን ብዙ ግንዛቤ ይሰጣል ብዬ አስባለሁ። ለሁሉም ለህፃናትም ጭምር ለአዋቂዎችም ጭምር በአጠቃላይ የምለው ግራ ምንድን ነው ግራ መስመራቸው ይዞ ቢጓዙ ይበልጥ እራሳቸው መጠበቅ አለባቸው። በሌላ በኩል ደግሞ ያው ሹፌሮችም ያው ትንሽ ስፒዳቸውን ቀነስ ቢያደርጉ፣ ምክንያቱም ያለን ያው ትንሽ ህዝብ ነን። በዛ ላይም ደግሞ እንደዚህ አይነት አደጋ ብዙ አደጋዎች እየተገንትን ስለሆኑ ያው ህብረተሰቡ ራሱ መጠበቅ አለብኝ። ዛሬ ሁለት ለትምህርት ጥራት እንሩጥ በሚል መሪ ቃል በዚህ ሩጫ ላይ ያው ስሳተፍ ነበረ። እንግዲህ ያው የዛሬው ዋናው መልእክቱ ምንድን ነው? አንደኛ በትምህርት ጥራት ላይ ሁላችንም የድርሻችንን እንድናበረክትና የትራፊክ አደጋን በመከላከል ረገድ ደግሞ መልእክት ለማስተላለፍ ነው ማለት ነው። ስለ ትራፊክ አደጋ አስከፊነት የገለጹልን ያነጋገርናቸው የፕሮግራሙ ተሳታፊዎች መፍትሄ የሚሉትን ሀሳባቸውን ያካፈሉን ሲሆን በአብዛኛው የአደጋ ሰለባዎች ራሳቸውን መከላከል የማይችሉ አካል ጉዳተኞችና አቅመ ደካሞች እንደመሆናቸው ሁሉም የህብረተሰብ ክፍል አደጋውን ለመከላከል የሚጠበቅበትን ሊወጣ እንደሚገባ ይናገራሉ። እነዚህ ህጻናት ናቸው ለነገ ሀገር ተረካቢ። ስለዚህ ስለ ትራፊክ የተለያዩ ነገሮችን ጥንቃቄ የማናደርግ ከሆነ እነዚህን ህጻናት አናገኝም ማለት ነው። ያ ማለት ለሀገር ለነገ ትውልድ እናጣለን ማለት ነው። የተለያዩ የመኪና አደጋዎች በሚያጋጥምበት ጊዜ ከሌሎች ህጻናቶች ኋላ ይቀራሉ ማለት ነው። እነዚህ ልጆች ነገ መማርና ሀገራቸውን መረከብ ሲገባቸው በዚህ ሰው ሰራሽ በሆኑ ነገሮች ህይወታቸው ይቀጠፋል ማለት ነው።
ስለዚህ ሁሉም ህብረተሰብ በዚህ ላይ ጠንክሮ መስራት መቻል አለበት ላሉ ብዙ ጊዜ ህፃናት ይሄን ነገር ብዙ አንደርስታንድ ስለማያረጉ ማለት ያው ትምህርት ቤትም ስለዚህ ነገር ስልጣና ቢሰጣቸው ሞር ደግሞ መንገዶች ዘብራ ቢኖራቸውና የተማሪዎች ትራፊክ አስከባሪዎች ቢኖሩ ይበልጥ የሆነ የተሻለ ነገር ይታያል ብዬ አስባለሁ። የትራፊክ አደጋ በሰፈራችንም ሆነ በሌሎች አካባቢዎች የምንመለከተው ነው። ተማሪዎች ደግሞ ሲወጡም ሆነ ሲገቡ አስፋልት ላይ አስፈላጊውን ጥንቃቄ ቢያደርጉ መክራለሁ። እኛ ያው ወደ ትምህርት ቤትም ስንሄድ ወደ ትምህርት ቤትም ስንመጣ በግራችን ይዘን በመሄድ ያው ለራሳችን በማሰብ እናቶችም ሆነ አባቶች ለልጆቻቸውን የመኪና አደጋ አስከፊ መሆኑን በየጊዜው ቤቱም ውስጥ ማስረዳት አለባቸው። በተለይ አስተማሪ ዋናው አስተማሪ ነው። በትምህርት ቤት ይሄ ትራፊክ አደጋ አስከፊ መሆኑን በበቂ ደረጃ ማስተማር አለበት እና ልጆች ዜብራውን አይቶ እንዲያልፉ ምንም ቢሆን አደጋው ይቀንሳል ብያለሁኝ። ወላጆች ለልጆቻቸው ሁልጊዜ ወደ ትምህርት ቤት ሲሄዱ ግንዛቤ ማስጨበጥ እንዳይረሱት የማስታወስ ልጆች ናቸውና ሊዘናጉ ይችላሉና ግራቸውን ይዘው እንዲሄዱ በዜብራ መንገድ ላይ እንዲሻገሩና የትራፊክ ህጎችን ተከትለው እንዲንቀሳቀሱ ሁልጊዜ ማስታወስና ግንዛቤ ማስጨበጥ እነሱም ደግሞ አራያ ሆነው መገኘት አለባቸው ያስባለሁ። ተማማራኖች በትምህርት ቤቱም ሆነ በተለያዩ ቦታ ስለ ትራፊክ አደጋ ማስተማርና የትራፊክ ተማሪዎችም እየሰለጠኑ ስለሆነ በዛ ላይ ተማሪዎች እንዲሳተፉ ማበረታታት አለባቸው ያስባለሁ። ከህፃናት ጋር ደመዋሪም ተወላጆቻቸው የመኪና መንገድን ቢችሉ ማለት ነው ሁሉ ጊዜ በግራ ይዘው መሄድ እንዳለባቸው አስጠንቅቀው መናገር አለባቸው። እንደገናም ደግሞ እነሱ ቢችሉ አብራዋቸው መተው ትምህርት ቤት ድረስ ቢያስገባቸው ምክንያቱም ህፃናት ናቸው በአብዛኞቹ ማለት ነው የሚደርስባቸው ግንዛቤው ስለሌላቸው ማለት ነው። ለዛ ነው ከሌላው ህብረተሰብ ደግሞ ያው የተለያየ ግንዛቤዎችን ሚዲያውም የተለያየ ግንዛቤ ማስረጥ መቻል አለበት። እኛ መምህራኖች ደግሞ ትምህርት ቤት ውስጥ የተለያየ ግንዛቤዎችን ማድረግ አለብን ለነሱ ማለት ነው። መኪና ተጠንቅቀው እንዲሄዱ ማስተማር መቻል አለብንኛም ማለት ነው። የመንግስት ሁለት የመንግስት ትምህርት ቤቶች አሉ። ወደ 22 የሚሆኑ የግል ትምህርት ቤቶች አሉ። ከነሱ ጋር ከአካባቢው የኮሚኒቲ ፖሊሲንግ ጋር በመሆን በመቀናጀት ያው እየሰሩ ነው ያሉት። በዚህ ረገድም የተሻለ ውጤት እያስመዘገቡ ያለበት ሁኔታ ነው ያለው። እኛም ከጎናቸው ሆነን እያገዝናቸው ነው ያሉት። የተለያዩ ግንዛቤዎችን በመፍጠር በሚኒ ሚዲያ ግንዛቤ ለማስጨበጥ ጥረት እያደረጉ ነው ያሉት። አንዳንዴ አካል ጉዳተኞችን ምናምን አይነ ስውሮችን እኔ አሻገራለሁ በበኩሌ። እኔም ትራፊክ እስከ መሆኔ መጠን መንገድ ላይ ህፃናቶችንና አይነ ስውሮችን አረጋውያንን በመርዳት የራሴን አስተዋጽኦ አደርጋለሁ። የመንገድ ላይ ትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ በርካቶች ላይ ከፍተኛ የሚባል ጉዳት እያስከተለ ይገኛል። አደጋውን በመከላከሉ በኩል ለአንድ ወገን ብቻ የሚተው ኃላፊነት አይደለም። ሁሉም በጋራ መስራት ይኖርበታል። በእለቱም ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች የገንዘብና የቁሳቁስ ድጋፍ ተሰጥቷቸዋል። መሰል ተቋማትም ሆኑ ግለሰቦች የመንገድ ላይ ትራፊክ አደጋን በመከላከሉ ረገድ የድርሻቸውን ሊወጡ ይገባል እያልን የዛሬውን በዚሁ አበቃን። ትክስ ምንዳ ሕይወት እንዳልቀጥል አካ